سلامنا تينا لنان تيهون يه چانالا چن تكتا تيوش يه تلمدون يه ساعتون زينا يزن كربنال يه زاريو يه زينا ووجا چن سوست مغلچ او چن اكاتوال مغلچ او چو كا عربا منچ يونيورستي كا غوغوت لغوراجي عندنتنا فتح بارتي انديوم كا ايزيما يه تسطونا چو عربا منچ يونيورستي بادر رغو ما تارات حاستنيا يه تمرت ماسر جاوش ماغنيتون بزيو مغلچ او استوكوال يه مغلچ اون مولو ملكت اندمي كتلو ناكربوالن كاربا منت يونيورسيتي حسّتني على تمرت ماسرة جاناس ملكتو يتسطّت مغلّجا. أربا منت يونيورسيتي يونيورسيتي مروكان بهاجرك فينا بالمعك افتقامات بمكّت ربط وهم تكترو يسر ربار لبّت جزي يمكربو يتمرت ماسرة جات ككلين عنتن يتارلن تياكي وتشن يتقبل يتمرت ماسرة جات تارتو بمرجعت بتكتاتي ملاش بمستطلعي يجني. بزي مسرت بولت شو أسرام مستعمت مرت يكربو يتمرت ماسرة جامات أرت تياكي وتشن تكترلو. በተደረገ የማጣራት ሂደት ከአንዳንድ ተቋማት የቀረቡ የዩኒቨርሲቲው ምሩቃን የትምህርት ማስረጃዎች በዩኒቨርሲቲው በተሰጣቸው የተማሪ ውጤት ኮፒ ላይ ያጠቃላይ ነጥብ ለውጥ የተደረገባቸው እንዲሁም ፈጽሞ በአርባ ምንጭ ዩኒቨርሲቲ ያልተማሩባቸው ሐሰተኛ ዲግሪ ማስረጃዎች ሆነው የተገኙ መሆኑን ለማረጋገጥ ተችሏል። በመሆኑም መሰል ኃላፊነት የጎደላቸው ተግባራት እንዳይበረታቱ ብሎም ህዝብና መንግስት ሙያዊ ብቃት በሌላቸውና ኃላፊነት فينت بقود دلاتشو زيغوش لغودات انداي قالت بماسب با يونيورسيتيو يتمرت ماسر جالاي هي زمنون تكنولوجي بمتاكم كفتن يوتيت ياسم زقبو بماس مسلنا بمكاير انديهوم با يونيورسيتيو سمنا لوغو يالتمارو بطن ديگري يزو يماج بربر تقبار لاي يتسمارونا ودفيتم يمي سمارو بينورو لهزب يما قالت سرا بتكتا تاينت اندي سرا يونيورسيتيو وسنوال سلوونم كزي مغلچ اگر بفوتو بتيازو يحاستنيا ماسرجا ماتارات ريپورت لاي سماچو يتتكاسو گلسبوچ بنزي يتمرت ماسرجاوچ بيتنياوم تقوام بيكترو ماسرجاوچاچو هگاوينت يليلاچو مهونون مارگاگتاچنن اناساوقالن اربا منچ يونيورسيتي يبرو تسفا ماكل سيل يگلسبوچون سم زرزر كمغلچاو گار اييايزوال بمسراك مسكان وردا بتفتصمة تكات يدرسون قودة تاسملكتو كغوغوت لغوراجي عندنتنا فتح بارتي يتسطي هزم مغلچا درسونال كتلو يكربان بمسراك مسكان وردا بتفتصمة تكات يدرسون قودة تاسملكتو كغوغوت لغوراجي عندنتنا فتح بارتي يتسطي هزم مغلچا انصاراوي سلام اگينتو بنبرو يمسراك مسكان ماركو عكبابي داگمن يغچت اگرشتو ባለፉት ጥቂት ቀናት ተከታታይ የህይወት ያካልና የንብረት ጉዳት ደርሷል። ሐምሌ 12 ቀን 2015 ዓ.ም ተመረተ በበቸ ቀበሌ ሁለት ተማሪዎችን ጨምሮ አራት ሰዎች ሐምሌ 13 ቀን 2015 ዓ.ም ተመረተ በኢንሴኖ ኡስሜ ቀበሌ ልዩ ስሙ ጋሮሬ ተብሎ በሚጠራ መንደር ሁለት ሰዎች አርብ ሐምሌ 14 ቀን 2015 ዓ.ም ተመረተ አንድ ሰው ሐምሌ 16 2015 ዓ.ም ተመረተ አንድ ሰው እንዲሁም ቀዳሜ ሐምሌ 22 ቀን 2015 ዓመተ ምህረት በዲዳ ቀበሌ ገበያ በሚሄዱ ሰዎች ላይ በተከፈተ የተኩስ ሩምታ 8 ሰዎች ተገድለዋል። በእነዚህ ጥቂት ቀናት ብቻ የሞቱ ሰዎች ቁጥር 18 ደርሷል። በብዙ ሰዎች ላይ ያካልና ንብረት ጉዳትም አጋጥሟል። ጎጎት ለጉራጌ አንድነትና ፍትህ ፓርቲ በወገኖቻችን ላይ በደረሰው የሞት ያካልና ንብረት ጉዳት የተሰማውን ጥልቅ ሐዘን ይገልጻል። አካባቢው ለአመታት በዘለቀ ግጭት ሲጣመስ ቆይቶ በቅርቡ በተደረገ እርቅ የሰላም አየር መተንፈስ ጀምሮ የነበረ ሲሆን ከቅርብ ሳምንታት ጀምሮ በጦር መሳሪያ የታገዙ ግድያዎች እየተበራከቱ መጥተው አካባቢውን ወደ ለየለት ማህበረሰባዊ ግጭት እንዳያስገቡት ከፍተኛ ስጋት ደቅኗል። ጉዳዩን የበለጠ አሳሳቢ የሚያደርገው ይህ ሁሉ ሲሆን የደቡብ ክልል አስተዳደር የጉራጌ ዞንም ሆነ የሁለቱ ወረዳ አስተዳደሮች ስለ ጉዳዩ ምንም አለማለታቸው ነው። ክስተቱ ህዝባችን ምን ያህል ተጋላጭና መሪ አልባ እንደሆነ ያመለከተ ጉዳይ ነው ብለን እናምናለን። በመሆኑም በጉራጌ ዞን በተለይም በመስራቅ መስካን ወረዳና አከባቢው እየተፈጠሩ ስላሉ ግጭቶችና በዚህ ሳቢያ በሰው ህይወትና ንብረት ላይ እየደረሰ ስላለው ጉዳት ስለ ግጭቱ መነሻና እየተወሰዱ ስላሉ የእርም ትርምጃዎች በየደረጃው የሚገኙ የመንግስት አካላት ግልጽ ማብራሪያ እንዲሰጡ የህዝብን ደህንነት ማስጠበቅ የመንግስት ቀዳሚ ተግባር ሆኖ ሳለ ይህንን ኃላፊነታቸው መወጣት ተስኗቸው ለዜጎች ህይወት አካልና ንብረት መጥፋት ምክንያት በሆኑ የጸጥታና የአስተዳደር አመራሮች ላይ አፋጣኝ ህጋዊ እርምጃ እንዲወሰድ የግጭቱ ተዋናይ የሆኑ ወገኖች በአስቸኳይ በህግ ጥላ ስር ውለው አስተማሪ እርምጃ እንዲወሰድባቸው
ችግሩ ወደ ከፋ ደረጃ ከመድረሱ በፊት በአካባቢው በቂ ቁጥር ያለውና ገለልተኛ የጸጥታ ኃይል እንዲሰፍር እንጠይቃለን። በመጨረሻም በጉራጌ ዞን የተለያዩ ቦታዎች ግጭት ለመቀስቀስ የሚደረገው ጥረት ህዝቡን በጸጥታ ስጋት ውስጥ በመክተት የጉራጌን ህዝብ የክልል አደረጃጀት ጥያቄ ለመቀልበስ የሚደረግ ጥረት አካል እንደሆነ እንገነዘባለን። በመሆኑም ይህ ኃላፊነት የጎደለው ሴራ በአስቸኳይ እንዲቆምና የጉራጌ ህዝብ የክልል አደረጃጀት ጥያቄ በአስቸኳይ ተፈጻሚ እንዲሆን አጥብቀን እንጠይቃለን። ጎጎት ለጉራጌ፣ ጎጎት ለኢትዮጵያ ይላል መግለጫው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተመሳሳይ መንገድ የተለየ ውጤት መጠበቅ ተጨማሪ ችግሮችን መፈልፈያ መንገድ በመሆኑ ቆም ብሎ ማሰብ ያስፈልጋል በሚል ርዕስ መግለጫ አውጥቷል። የመግለጫው ይዘት እንዲህ ይላል። በተመሳሳይ መንገድ የተለየ ውጤት መጠበቅ ተጨማሪ ችግሮችን መፈልፈያ መንገድ በመሆኑ ቆም ብሎ ማሰብ ያስፈልጋል። የኢትዮጵያ ወታደር እንደ ስሙ ወታደር ነው። ለእናት ሀገሩ ክብር እንዲሁም ለወገኖቹ ሁሉና ዱር ወጥቶ የሚያድር እሳት የሚጨብጠው መከራ የሚቀበለውና ሰንደቅ ዓላማችንን በደሙ የሚያጎናጽፈው የኢትዮጵያ መከላከያ ሰራዊት ነው። የሀገር መከላከያ ሰራዊታችን የኢትዮጵያ የችግር ቀን ደራሽ፣ የክፉ ቀን ዋሷ፣ የፍቅሯ ምርኮኛ ነው። የኢትዮጵያ ወታደር መነሻውም መድረሻውም እናት ሀገር ኢትዮጵያና ኢትዮጵያ ብቻ ናት። የሀገር መከታና የሕዝብ አለኝታ የሆነው መከላከያ ሰራዊታችን ባለፉት ጥቂት ዓመታት ከድንበር ውጭ የሚሰነዘሩ ጥቃቶችን ከመመከት በላይ በሀገር ውስጥ በአራቱም አቅጣጫ ባልተቋረጠ የሰላም ማስከበርና የሀገር ህልውና የማስጠበቅ ዘመቻ ውስጥ አልፏል። አሁንም እያለፈ ይገኛል። በተለያዩ የዘውግ ማንነቶች ስም የተደራጁ ታጣቂ ቡድኖችን አደብ ለማስገዛት የሀገር መከላከያ ሰራዊታችን ተነግሮ የማያልቅ ውድ መስዋዕትነትን ከፍሏል። ለህዝብ የገባውን ክቡር ቃል ኪዳን ሳያጥፍ ያለውን ሁሉ ያለስስት ሰጥቷል። አሁንም እየሰጠ ነው። ይሁን እንጂ በአሁኑ ወቅት የኢትዮጵያ መከላከያ ሰራዊት በአንድ በኩል በመንግስት ኃላፊዎች ንዝህላልነትና ደባ፣ በሌላ በኩል ደግሞ በዘውግ ማህበረሰብ ስም በተደራጁ ታጣቂዎች በሁለት መልኩ ጉዳት እየደረሰበት መሆኑን ፓርቲያችን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይረዳል። በመንግስት በኩል በውስጡ ባለው ያልጠራ የፖለቲካ መስመር በገዢው ፓርቲ አመራሮችና አባላት መካከል በሚፈጠር ሽኩቻ ጊዜያዊ የፖለቲካ ግብን ለማሳካት በማሰብ እንዲሁም መከላከያ ሰራዊቱን ከተቋቋመበት ዓላማ ውጭ ለፖለቲካ ፍላጎት ማሳኪያ በመጠቀም ሰራዊቱ ተቋማዊና ሙያዊ ነጻነቱን አክብሮ ሀገር እንዳይጠብቅ አፍራሽ ሚና የመጫወት አባዜ እየተስተዋለ ነው። በተጨማሪም መከላከያ ሰራዊታችን የጸጥታ ችግር በሚደርስባቸው አካባቢዎች ፈጥኖ አለመድረሱ፣ ፈጥኖ ለመድረስ መንገድ ከጀመረ በኋላ ደግሞ ጥቃት የሚያደርሱ ኃይሎች እንዲሰወሩ ወይም የደፈጣ ውጊያ እንዲያደርጉ መረጃ የመስጠት ተግባራት መኖራቸው በመንግስት መዋቅር ውስጥ መከላከያ ሰራዊታችንን አላስፈላጊ መስዋዕትነት እንዲከፍል የሚያደርጉ ተግባራት መኖራቸውን ማሳያ ነው። ከዚሁ ጋር በተያያዘ መልኩ መንግስት የክልል ልዩ ኃይሎች አደረጃጀት እንዲቀር የወሰነውን ውሳኔ በሁሉም ክልሎች በወጥነት አለመተግበሩና ውሳኔውንም ይፋ ያደረገበት የተዝረከረከ የኮሚኒኬሽን አቀራረብ መከላከያ ሰራዊታችን ለተጨማሪ ጥቃት እንዲጋለጥ በር ከፍቷል። ይህንን ሁኔታ ከመንግስት ንዝህላልነት፣ ያልጠራ የፖለቲካ አካሄድና የውስጥ ሽኩቻ መገለጫ ውጪ ለመመልከት የሚያስችል ምንም አይነት ተጨባጭ ማስረጃ የለም። በመንግስት በኩል ያለው ያልታረመ አካሄድ የኢትዮጵያ መከላከያ ሰራዊትን ለአላስፈላጊ መስዋዕትነት እየዳረገው እንደሆነ ሁሉ በሌሎች ክልሎች ሲደረግ እንደነበረው ከጥቂት ወራት ወዲህ ደግሞ በአማራ ክልል የሀገር መከላከያ ሰራዊትን በጠላትነት ፈርጆ ጦርነት የመግጠም አክሳሪ የፖለቲካ ጨዋታ ተንሰራፍቷል። የኢትዮጵያ ሕዝብ በግልጽ እንደሚያውቀው በፋኖነት የተደራጁ የኢትዮጵያ ልጆች ቀኝ ገዥዎችን አንበርክከው ነፃ ሀገር አስረክበውናል። የዚህ መንፈስ ወራሾች የሆኑ ጀግኖችም በፋኖ ስም ተደራጅተው በተለይም የህወሓትን የሽብር ወረራ በግንባር ቀደምትነት አክሽፈዋል። የሀገር ጠበቃነታቸውንም አስመስክረዋል። ከሀገር መከላከያ ሰራዊት አባላት ጋርም ለክቡር ዓላማ በአንድ ጉድጓድ ተቀብረዋል። ነገር ግን ከቅርብ ጊዜ ወዲህ በጋራ ወርቃማ ገድል የፈጸሙ የኢትዮጵያ መከላከያ ሰራዊት አባላትና በፋኖ ስም የተደራጁ ታጣቂዎች እርስ በርስ እየተታኮሱ ነው። ይህ አሳዛኝ ሁኔታ የተፈጠረው ቀደም ብሎ እንደገለጽ ነው በመንግስት እንዝላልነት ብቻ አይደለም። መከላከያ ሰራዊቱን የአንድ ዘውግና ፓርቲ ጠባቂ ብቻ አድርጎ በመሳል የሚደረጉ ቅስቀሳዎች የፋኖ አደረጃጀትን ከመሰረታዊ ምንነቱ ነጥሎ የአንድ ዘውግ ማህበረሰብ መብት አስጠባቂ ብቻ የማድረግ እንቅስቃሴና በፋኖ አደረጃጀት በኩል ፖለቲካዊ ግቦችን ለማሳካት የሚፈልጉ ኃይሎች መኖራቸውም የኢትዮጵያ መከላከያ ሰራዊት ለጥቃት እንዲጋለጥ እያደረገው መሆኑን መገንዘብ ያስፈልጋል።
حزب لا يدرسونا يدرسوا يالو بدلوچن اند مكسكشا مساريا بمتكم طورنت بمغوسم كمكلاكي اگر غچت وست مغبات من وتيت يامطال يميلون قوم بلو ماستوال ياسفلغان بزيو اغاطامي ماستلالف يمنفلغو ملغت بزوغ ماهبرسم مبت استباقينس سم تدراجتو متاتقنا يشمكو وگيا مادرك ترفو هاغراوي كيسارا كما ورارد يالف اندمايون نو بهاغراچن تاريك بتنغاغامي اندتازبنو بيرترا بتگراي بوروميا بسومالي بغامبيلا ببنشانغول بدبو باكابابيوچ بزوغ ماهبرسب سم يتدراجو تاتاقيوچ ماهبراوي مقاقار كمفتر حزبن كما غوساقولنا يزر بوليتيكا طوزتن كما كرر يزلل مينا አልነበራቸው بزيو منغد ودفيت مفتي يمطال بلو ماسب بتمساساي منغد يتليه وتيت متطبقنا አሁን ደግሞ ይሄንን የክስረት አዙሪት በሚደግም መልኩ በአማራ መብት አስተባቂነት ተደራጅቶ በመታጠቅ ችግሮችን ለመፍታት መሞከር በስተት መንገድ ደጋግሞ ከመመረለስ የተሻለው ጥይት አይኖረው በተደጋጋሚ እንደገለጽነው እሳት የሚጠፋው በውሃ እንደሆነ ሁሉ የዘረኝነት መዳኒቱ የጋራ ህልውናችን መሰረቱ ዜግነት ላይ የቆመ የፖለቲካ ስርዓት ብቻ ነው በመሆኑም መንግስት መከላከያ ሰራዊቱ የተቋቋመለትን ህዝባዊ ዓላማ እንዳያሳካ እንቅፋት ከመፈጠሩ ሳኔዎች የፖለቲካ ደባዎች ሽኩቻዎችና ዝርክርክ አሰራሮች እንዲቆጠብ በጥብቅ እናሳስባለን ፓርቲያችን ኢዜማ መንግስት የፖለቲካ መዳሩን የሚያጠቡ ድርጊቶችን በማቆም ልዩነቶች በሰላም የሚፈቱበትን ያጭርና የረጅም ጊዜ እቅድ ነድፎ ተግባራዊ እንዲያደርግም በአጽንኦት ይጠይቃል ማህበረሰቡ የሚያነሳቸውን በደሎችና ስጋቶች በሚገባ መልኩ አዳምጦ ተገቢውን መልስ ባስቸኳይ በመስጠት የንጹሃን ዜጎችን ሰላምና ደህንነት እንዲያረጋግጥ እናሳስባለን በሌላ በኩል ደግሞ በየትኛውም የዘውግ ማህበረሰብ ስም ተደራጅታችሁ በታጣቂነት የምትንቀሳቀሱ ኃይሎች በኢትዮጵያ ምድር ማዕከላዊ እዙ የተጠበቀ የጸጥታ መዋቅር አለመኖሩ ሁላችንንም እንደማህበረሰብ ወደ መቀመቅ እንደሚከተን በመገንዘብ የኢትዮጵያ መከላከያ ሰራዊትን ረፍት መንሳትና ቃታ መሳብ ባስቸኳይ እንድታቆሙ እንጠይቃለን የፖለቲካ ልዩነቶችን ከተበንጃ አፈሙዝ በታች ባሉ ሰላማዊ የማስገደጃ መንገዶች መፍታት አማራጭ ሌለው መፍቴ መሆኑን ልናስገነዝብ እንወዳለን እንደ ሀገር ሁላችንንም የሚጠቅመው መንገድ ሀገራዊ መፍቴዎችን በጋራ መተለም እንጂ የዘውግ ታጣቂዎችን በየክልሉ ማቋቋም ማለቂያ የሌለው የመጠፋፋት ማዕበል ውስጥ እንደሚያሰጥመን ልብ ሊባል ይገባል በዘውግ ማህበረሰብ መብት አስተባባቂነት ስም የሚደራጁ ታጣቂ ኃይሎችን ከሩቅ ተቀምጦ በማህበራዊና በመደበኛ ሚዲያዎች ግፋ ብለው ማለትም አንድም የንጹሃን ዜጎችን የዕለት ተዕለት ኑሮ ከባድ ከማድረግና በዘውግ ማህበረሰብ መብት አስተባባቂነት ስም የሚደራጁ ታጣቂ ኃይሎችን ከሩቅ ተቀምጦ በማህበራዊና በመደበኛ ሚዲያዎች ግፋ ብለው ማለትም አንድም የንጹሃን ዜጎችን የዕለት ተዕለት ኑሮ ከባድ ማድረግና አላስፈላጊ መስዋዕትነት እንዲከፍሉ ማድረግ ሁለቱም በሀገር አቀፍ ደረጃ የልቅድ ድግስ መጠንሰስ መሆኑን ማመዛዘን የሚችሉ አእምሮዎች ሁሉ በሚገባ እንዲያስቡበት እንመክራለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሐምሌ 24 ቀን 2015 ዓመተ ምህረት ውድ አድማጭ ተመልካቾቻችን ሶስት ወቅታዊ መግለጫዎችን ያካተትንበት የሰዓቱ ዜና በዚሁ ተጠናቋል። ወቅታዊና ትኩስ መረጃዎችን ለማግኘት የሐመር ሚዲያ ቤተሰብ ይሁኑ።